ሰላም ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናሌ። ዛሬ እንግዲህ በመስሉ ላይ ያያችሁትን ቆንጆ የጾም የጎመን ክትፎ አብረን እንሰራለን። ለጾመኞች የተዘጋጀ ነው ማለት ነው። እንግዲህ ወደ አሰራሩ እንሄዳለን። ለሚያስፈልገኝን ሁሉ አዘጋጅቻለሁ። አብረን እንሰራለን ማለት ነው። እዚህ ጋር እንደምታዩት ይሄ 3 ኩባያ የሚሆን የቡላ ዱቄት ነው። ይሄ ደግሞ 1 ኩባያ የኪኒዋ ዱቄት ነው። እና ሁለቱን ደባልቀን አብረን እንሰራለን። እና 1 ማንኪያ የሚሆን በርበሬ እዚህ ጋር አለኝ፣ ጨው አለኝ፣ ይሄ ኮባ አለኝ ቆጮ የምንጋግርበት ማለት ነው። እንዲሁም እዚህ ጋር ጎመን አለኝ ቀቅለን የምንጠቀመው ማለት ነው። አሁን ኪኒዋውን ከቡላው ጋር አንድ ላይ ደባልቃለሁ ማለት ነው። ዱቄቱን እና በርበሬውንም ጨምራለሁ። እና ጨው የተወሰነ ጨምራለሁ ማለት ነው። እንግዲህ ዱቄቱን በዚህ መልኩ እናዋህደዋለን ሁሉንም እንዲገናኝ ማለት ነው። ከተገናኘ በኋላ በውሃ እናቦከዋለን ማለት ነው። ወፈር አድርገን ሳይቀጥን መካከለኛ ልክ ሊጥ እንደምናቦካው አድርገን በዚህ መልኩ እናቦከዋለን ማለት ነው። ከዛ ኮባችንን አስተካክለን እንግዲህ እንጠፈጥፈዋለን ልክ ቆጮ እንደሚጋገረው አድርገን ማለት ነው። እና በዚህ መልኩ ሊጡን ኮባው ላይ አደርጋለሁ። እና ሊጡን እንደዚህ በእጄ ጠፍጠፍጠፍጠፍ አደርገዋለሁ ልክ ቆጮ እንደምናዘጋጀው ማለት ነው። እና ይህንን ጠፍጥፌ ስጨርስ ያው ኮባ ከላይ እንሸፍንና እንጋግረዋለን ማለት ነው፣ ወይም እናበስለዋለን። በኦቭን ነው ማበስለው። እና ኮባችንን እንደዚህ እንሸፍነዋለን። ከዛ ውሃ በደንብ አድርገን እናፈስበታለን ኮባው ላይ በኋላ ላይ ነጭ እንዳይሆንብን ቆጫችን ማለት ነው። እና እንዲህ ካዘጋጀን በኋላ በ350 ላይ ለ10 ደቂቃ እናበስለዋለን ማለት ነው። እና እሱ እየበሰለ ጎመናችንን ደግሞ እዚህ እንጥዳለን። ውሃው ፈልቷል። ጎመናችንን ጨምረን እናበስላለን ማለት ነው። በዚህ መልኩ ጎመናችንን እንጥዳለን። ከዛ ከ10 ደቂቃ በኋላ ነው እንግዲህ ቆጫችን ደርሶ እንደዚህ አውጥቼዋለሁ። ትኩስ ስለሆነ ወዲያው አላጥኩትም። አሁን ግን ይኸው ስለበረደ ልጨዋለሁ ማለት ነው። የላጥኩት ነው። በዚህ መልኩ ሁሉንም ከፊትም ከኋላም ኮባውን እናነሳለን ማለት ነው። እና ሁሉንም በዚህ እንዳነሳን ዳርዳሩን በቢላ ቆረጥ ቆረጥ አድርገን እናነሰዋለን፣ ቅርጽ እናስይዘዋለን ማለት ነው። በዚህ መልኩ እንቆርጠዋለን። እንደዚህ ቆንጆ ሆኖ ወጥቷል። እንግዲህ እንዲህ ከወጣ በኋላ የምናደርገው ቀጣይ ስራችን ጎመናችን እናዘጋጃለን። እንግዲህ እዚህ ጋር እንደምታዩት በጣም ትኩስ ነው። እንዳቃጥለን ትንሽ በረድ እናደርገዋለን መጀመሪያ እና ከበረደልን በኋላ ቀጥታ እንከትፈዋለን ማለት ነው። እንደምናውቀው ያው ጎመናችን እንዴት እንደምንከትፍ ሁላችን እናውቃለን። ደቀቅ አድርገን በደንብ መክተፍ አለብን። ያው የጎመን ክትፎ ስለሆነ ማለት ነው፣ መድቀቅ አለበት ማለት ነው። እና በደንብ አድርጌ አድቅቄ ከትፈዋለሁ ማለት ነው። በደንብ አድርገን እንከትፈዋለን ቆንጆ አድርገን።
እና በዚህ መልኩ እንደዚህ ደቃቅ አርጌ በደንብ ከተፈያለሁ እንደምታዩት እንደዚህ ደቀቀ ብሏል በዚህ መልኩ ነው እናደቀው ማለት ነው እና አሁን ማደርገው መጥበሻ ሳህን ላይ እንደዚህ እንደምታዩት እቀመመዋለሁ ማለት ነው ማደርገው መጀመሪያ ይሄ ኮራሪማ ነው ትንሽ ጣል ጣል አረግባታለሁ እንደዚህ እንደምታዩት ይሄ ኮራሪማ ነው አሁን ደግሞ ሚጥሚጣ ነው ማደርገው እንደምታዩት የተወሰነ ከሁሉም ላይ አደርጋለሁ ማለት ነው እና ጨው አደርጋለሁ እና እነዚህን ካደረግን በኋላ በደንብ አድርገን እናደበላልቀዋለን በደንብ እስከሚዋሃድ ሁሉን ነገር በደንብ አድርገን ሽት እናደርገዋለን ጎመኑን ከቅመሙና ከሚጥሚጣው ከጨው ጋር እንዲዋሃድ ማለት ነው በዚህ መልኩ ነካ ነካ እናደርገዋለን ያው ቀጥሎም እናደርገው እኔ የምጠቀመው ኦሊቭ ኦይል ነው ኦሊቭ ኦይል ያው መብሰልም ስለሌለበት እሱን ነው የምጠቀመው ማለት ነው እሱን ጨምረን ከዛ ሞቅ ሞቅ አደርጋለሁ በኦቨን ላይ ማለት ነው ለትንሽ ሰዓት ማለት ነው እና እንደዚህ ዘይታችንን ከጨመረን በኋላ ኦቨን ላይ ኦቨኑ ሳይሆን ከላይ እንጠብሰዋለን ማለት ነው የተወሰነች ብዙ አይደለም በዚህ መልኩ ማለት ነው ከዛ ካሞቅነው በኋላ በዚህ መልኩ ወደ ጣባችን እንገለብጣለን ማለት ነው ጣባዬን አዘጋጅቻለሁ በዚህ መልኩ እና እንደዚህ ገልብጠን ያው ለገበታ እናዘጋጀዋለን ማለት ነው እንግዲህ በዚህ መልኩ አዘጋጅቻለሁ ለጾም ጊዜ ቆንጆ አማራጭ ነው ብዬ አስቤያለሁ እንደምትወዱትም ተስፋ አድርጋለሁ እንግዲህ ጾማችሁን የጀመራችሁ ሰዎች እንኳን ለጾማችሁ አበቃችሁ ጀምራችሁ እስከምትጨርሱ ድረስ ደግሞ እግዚአብሔር እንዲረዳችሁ ምኞቴ ነው እንግዲህ ይሄንን የመሰለ ቆንጆ የጎመን ክትፎ ተጋበዙልኝ ሰርታችሁ ሞክሩት እንደምትወዱትም ተስፋ አድርጋለሁ እንግዲህ ስለተከታተላችሁኝ በጣም ነው ማመሰግነው ስለ ጊዜያችሁ በጣም አመሰግናለሁ እንዲሁም በላይክ በኮመንት ለምታበረታቱኝ ሁሉ በጣም አመሰግናለሁ ለሁላችሁም ቪዲዮውን ሼር በማድረግ ለምታግዙኝ በጣም አመሰግናለሁ አሁንም ይሄን ቪዲዮ ከወደዳችሁት ላይክ ኮመንት ሼር በማድረግ እንድትተባበሩ ጠይቃለሁ ስለሁሉም አመሰግናለሁ አመሰግናችኋለሁ ሁላችሁንም እንግዲህ ቀሪውን ጊዜን እንግዲህ ሁሉንም ነገር ለእናንተ እንድታዩት እንድትሰሩትም ጠይቃችኋለሁ ማለት ነው ታንክ ዩ አመሰግናለሁ መልካም ጊዜና ሰዓት ለሁላችሁም ባላችሁበት አገራችን ኢትዮጵያን እግዚአብሔርን እንዲያስባት በጸሎታችን አንርሳ ታንክ ዩ